የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የገንዘብ ፈንድ ማኔጂንግ ዳይሬክተር ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የገንዘብ ፈንድ ማኔጂንግ ዳይሬክተር ክሪስታሊና ጆርጄቫ ጋር ኢትዮጵያ ከተቋሙ ጋር ያላትን ትብብር ስለምታጠናክርበት መንገድ ዙሪያም ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባሰፈሩት መልእክትም የለውጡን ሂደት በቀጣይነት ስለመደገፍ መወያየታቸውን አስታውቀዋል። የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው ገለልተኛና አካታች አይደለም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ማንኛውም ኮሚሽነር ሆኖ የሚሾም ሰው ዜግነቱ ኢትዮጵያዊ የሆነ የማንኛውም ፖለቲካ ፓርቲ አባል ያልሆነ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል በህዝብ ዘንድ አመኔታ ያለው በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት የሚል ይዘት ያለው ቢሆንም አሁን የተጀመረው የኮሚሽነሮች የምርጫ ሂደት ግን ከነዚህ መስፈርቶች ያፈነገጠ እንደሆነ ምክር ቤቱ ገልጿል። የምክር ቤቱ ሰብሳቢ የሆኑት ዶክተር ራሄል ባፌ በሀገራዊ የምክክር ኮሚሽን ውስጥ በኃላፊነት እንዲሰሩ ጥቆማ ከተደረገላቸው 632 ሰዎች ውስጥ 42 ሰዎች የተመረጡበት ሂደት ግልጽነት የጎደለው እንደሆነ ገልጸው ይህ ሂደት በአስቸኳይ መስተካከል እንዳለበትም አንስተዋል። ትዴፓ የትግራይ ወጣት በውል በማይታወቅበት ዓላማ ቢስ ጦርነት እንደ ቅጠል እየረገፈ እንደሚገኝ ገለጸ። የትግራይ ወጣት ይህ ነው ተብሎ በውል በማይታወቅ ዓላማ ቢስ ጦርነት ተገዶ እየገባ እንደ ቅጠል እየረገፈ ይገኛል ሲል ትግራይ ዲሞክራሲያዊ ፓርቲ ወይም ትዴፓ ገልጿል። ፓርቲው የካቲት 11ን አስመልክቶ ባወጣው መግለጫ በትግራይ ህዝብ ላይ ብቻ ሳይሆን ወገናችን በሆነው የአማራና የአፋር ህዝብ ጭምር እየደረሰ ያለውን መከራ ምንጩ የህወሓት አመራር እንደሆነም አመልክቷል። የትግራይ ህዝብ በሀገሩ ኢትዮጵያ እንደ ማንኛውም ዜጋ መብቱ ተከብሮለት ከሌላው ኢትዮጵያዊ ወገኑ ጋር ተስማምቶና ተደጋግፎ መኖር ከፈለገ ነቀርሳውን የህወሓት አመራር ማስወገድ እንዳለበትም አሳስቧል። የካቲት 11 ቀን 1967 ዓመተ ልደት የትግራይ ህዝብ ብሔራዊ መብቱ የሚከበርባት ዲሞክራሲያዊት ኢትዮጵያ ትኖር ዘንድ የህወሓት ጸረ ደርግና መሰሎቹ ትጥቅ ትግል የጀመረበት ቀን እንደነበር ያስታወሰው ፓርቲ ለዚህ በጎ ዓላማ አያሌ ወጣቶች መስዋዕት ሲሆኑ ህዝቡም ሰላምና እድገት አገኛለሁ በሚል እሳቤ ብዙ መከራ ማሳለፉን አመልክቷል። ሆኖም ግን ከ47 ዓመታት በኋላ የትግራይ ህዝብ መከራ ያንኑ ጊዜ ብሶበት ብቻ ሳይሆን በታሪኩ አጋጥሞት የማያውቀው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ስብራት ውስጥ መግባቱ የሚያሳዝን ነውም ብሏል። ይህንን መከራ ሀቅ ማገናዘብ ያልቻሉና የህዝቡ መከራ የማይሰማቸው የህወሓት አመራርና ግልብ ተከታዮቻቸው የካቲት 11 የህዝቡን ጥያቄ የመለሰ አውደቀን አስመስሎ በማቅረብ ከበሮ ሲደልቁ፣ ሲጨፍሩና ሲያስጨፍሩ ይታያሉ ብሏል ፓርቲው በመግለጫው። የአዲስ አበባ ከተማ ወሳኝ ኩነት ኤጀንሲ በአስቸኳይ ጊዜ አዋጁ ታግደው የነበሩ አገልግሎቶችን መስጠት ሊጀምር ነው። የአዲስ አበባ ከተማ ወሳኝ ኩነት ኤጀንሲ በአስቸኳይ ጊዜ ታግደው የነበሩ አገልግሎቶች ከየካቲት 14 2014 ዓመተ ልደት ጀምሮ መስጠት እንደሚጀምር አስታውቋል። ኤጀንሲው ከዚህ ቀደም በሀገር አቀፍ ደረጃ ከአዲስ የነዋሪነት መታወቂያ አገልግሎት ውጪ ታግደው የነበሩ አገልግሎቶች እንደሚጀምሩም ነው የገለጸው። በመሆኑም በሁሉም ክፍለ ከተማ በየወረዳው በተዘጋጀ መርሃ ግብር ነዋሪው መስተናገድ የሚችል መሆኑን የኤጀንሲው መረጃ ያመለክታል። ሌብነትን በመጸየፍ ስጋት እየሆነ የመጣውን ሰነድ አስመስሎ በመስራት የሚደረግ ማጭበርበርን ማህበረሰቡ እንዲከላከልም ኤጀንሲው ጥሪ አቅርቧል። ድርቅ በሸበሌ ዞን በርካታ እንስሳትን ገደለ። በሶማሌ ክልል በተከሰተ ድርቅ ሳቢያ በርካታ እንስሳቶች መሞታቸውን የሸበሌ ዞን ነዋሪዎች ለዶቼ ቬሌ ተናግረዋል። የክልሉ መንግስትም ሆነ ለጋሽ አካላት የተረፉ ሌሎች እንስሳትንና የህብረተሰቡን ህይወት ለመታደግ የጀመሩት ጥረት ቢኖርም በቂ ባለመሆኑ ተጠናክሮ እንዲቀጥል ጠይቀዋል። በዞኑ በድርቅ ለተጎዱ አካባቢዎች ውሃ፣ ምግብና የእንስሳት መኖ ለህብረተሰቡ ለማዳረስ ጥረት እየተደረገ መሆኑን የገለጹት የዞኑ አስተዳደር ስጋት አመራር ጽህፈት ቤት የአደጋ ቅድመ ማስጠንቀቂያና ምላሽ አስተባባሪ አቶ አብዲ አህመድ በበኩላቸው ድጋፉ ግን በቂ አይደለም ብለዋል። ነሲሃ የበጎ አድራጎትና የልማት ድርጅት በወሎና በአፋር በጦርነቱ ምክንያት ይበልጥ ጉዳት ለደረሰባቸው ወገኖች ድጋፍ አድርጓል። ድርጅቱ ከሳምንት በፊት በአፋር ክልል ከሰመራ ከተማ በ270 ኪሎ ሜትር ርቀት በምትገኘው ኢሪብቲ ከተማና በጭፍራ ከተማ በመገኘት በጀርመን ኮሎን ኤን አርቬ የባርባኖስ ፕላንትስ ጓደኛማቾች ጋር በመተባበር በጦርነቱ ምክንያት ለተፈናቀሉና ከፍተኛ የሆነ ጉዳት ለደረሰባቸው ወገኖች ድጋፍ አድርጓል። ወሎ ውስጥ ከዓለም አቀፍ የሀረሪ ተወላጆችና ሀረሪ ደርሲ ጋር በመተባበር በኩታበር ወረዳ በቦሩ ሜዳ፣ በሀይቅ ከተማ፣ በወረባቦና ቢስቲማ ከተማ በመገኘት ላለፉት ተከታታይ ሶስት ቀናት ከበጎ አድራጊ ግለሰቦች ያሰባሰበውን ድጋፍ ለተጎጂዎች አከፋፍለዋል። በወሎ ውስጥ ብቻ በጠቅላላው 1000 አባወራዎች የአንድ ወር አስቤዛ የተሰጠ ሲሆን ለአንድ አባወራ 1 ሊትር ዘይት፣ 10 ኪሎ ዱቄት፣ 4 ኪሎ ሩዝ፣ 4 እሽግ ፓስታ፣ 4 ኪሎ መኮረኒ፣ የህፃናት አልሚ ምግብና ብስኩት፣ የተለያዩ ያገለገሉ አልባሳትም ተበርክተዋል። ጉዳቱ እጅግ የከፋ በመሆኑ የተነሳም ሌሎች አካላት ርብርብ ያደርጉ ዘንድ ጥሪያቸውንም አስተላልፈዋል።
ናይጄሪያዊቷ የመቶ ሁለት ዓመት አዛውንት በ2023 የሀገሪቱ ፕሬዝዳንት ለመሆን ፍላጎት እንዳላቸው ገለጹ። በበርካታ ናይጄሪያውያን ዘንድ ማማ አፍሪካ በመባል የሚታወቁት ናይጄሪያዊቷ አዛውንት ኖኒዬ ጆሴፊን ኢዜአ ኒያቼ ኤንቲኤ ለተባለው ቴሌቪዥን እንዳሉት ከሆነ የናይጄሪያው አዲሱ ትውልድ ፍቃደኛ ከሆነ ፕሬዝዳንት የመሆን ፍላጎት አለኝ ብለዋል። ከአግዋታ አናምብራ ግዛት የተገኙት ኢዜአ ኒያቼ ለዘመናት ቮይስ ፎር ሲኒየር ሲቲዝንስ ኦፍ ናይጄሪያ እንደሆኑም ይነገርላቸዋል። በናይጄሪያ ከአግዋታ አናምብራ ግዛት የተገኙት ኢዜአ ኒያቼ ለዘመናት ቮይስ ፎር ሲኒየር ሲቲዝንስ ኦፍ ናይጄሪያ እንደሆኑም ይነገርላቸዋል። በናይጄሪያ ለፕሬዝዳንትነት በሚወዳደሩ እጩ ፖለቲከኞች ዝቅተኛ እድሜ 35 ሲሆን ከፍተኛ እድሜ የተቀመጠ ገደብ የለም። አዛውንቷ ፕሬዝዳንት የመሆን ፍላጎት እንዳላቸው መግለጻቸውን ተከትሎ ስማቸው ከና የኦል ፕሮግረሲቭ ኮንግረስ ወይም ኤፒሲ ፓርቲ ሊቀመንበር አህመድ ቲኒዩ፣ የኢቦኒ ግዛት ገዢ ዴቪድ ኡማሂ እና የሴኔቱ ዋና ኃላፊ ዊፕ ኦርጂ ኡዘር ካሉ ዝርዝር ተርታ እንደተካተተም ነው የተገለጸው። የወቅቱ ፕሬዝዳንትን ሙሐመድ ቡሃሪ ናይጄሪያን ለሁለት የስልጣን ዘመናት በመምራት የስልጣን ቆይታቸው በማገባደር ላይ መሆናቸውም ይታወቃል። የማላዊ የፓርላማ አባላት የዝናብ ካፖርት ይሰጠን ሲሉም በመጠየቃቸው እየተተቹ ይገኛል። አንድ የህዝብ እንደራሴዎች ምክር ቤት አባል የዝናብ ካፖርት እንዲገዛላቸው ከጠየቁ በኋላ የማላዊ ዜጎች የፓርላማ አባላትን እየተቹ ይገኛል። የሊሎንግዌ ከተማን ደቡባዊ ክፍል ወክለው ወደ ፓርላማ የገቡት ስቴቫን ካምሲያቦ ከመኪና ማቆሚያ ስፍራ ወደ ምክር ቤቱ አዳራሽ ስንሄድ ከዝናብ ራሳችንን ለመጠበቅ እንዲረዳን በማለት ካፖርት እንዲገዛላቸው ለምክር ቤቱ ጠይቀዋል። የምክር ቤቱ አፈ ጉባኤ ጉዳዩ ወደ ፓርላማ ኮሚሽን ኮሚቴ እንደሚመሩት ለምክር ቤቱ አባላት ማረጋገጫም ሰጥተዋል። የፕሬዝዳንት ላዛሩስ ቻኩዌራ ፓርቲ አባል የሆኑት ካምሲያሞ ከሰዓታት በኋላ ጥያቄያቸውን ማንሳታቸውንም ተናግረዋል። የጎርፍ አደጋው በመላው ሀገሪቱ በርካታ ቤተሰቦች ላይ ውድመት ባደረሰበት በዚህ ወቅት የፓርላማ አባላቱ ራስ ወዳድና ደንታቢስ ናቸው ሲሉ አንዳንድ የማላዊ ዜጎች ቁጣቸውን ገልጸዋል። በቅርቡም በማላዊ ሀሩር ግዛት በደረሰው የጎርፍ አደጋ በርካታ ሰዎች ሲሞቱ የእርሻ ቦታ ቤቶችና መንገዶችም ወድመዋል። ሩሲያ የአሜሪካ ምክትል አምባሳደርም ከሞስኮ ማባረሯን የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት አስታወቀ። ሩሲያ ያባረረቻቸው ከፍተኛ ዲፕሎማት በሞስኮ የአሜሪካ ኤምባሲ የኮሚሽኑ ምክር ቤት ኃላፊ ሆነው ሲሰሩ የነበሩትን ባርት ጎርማንን መሆኑንም ተናግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ሩሲያ በእኛ ዲፕሎማት ላይ የወሰደችው እርምጃ ነገሮች የሚያባብስ ነው፣ እኛም ምላሻችንን እያጤንን ነው ብለዋል። አርአይ ኖቮስት የተሰኘ የሩሲያ የዜና ወኪል ከሞስኮ የተባረሩት ከፍተኛው ዲፕሎማት ላለፉት 3 ዓመታት በኤምባሲው ሁለተኛ ሰው ሆኖ ሲያገለግሉ የቆዩ ናቸው። እርምጃው የተወሰደው በዋሽንግተን እና በሞስኮ መካከል በዩክሬን ጉዳይ ከፍተኛ ውጥረት በነገሰበት ወቅት ነው። ምዕራባውያን ሀገራት ሩሲያ ዩክሬንን ልትወር ትችላለች ሲሉ፣ አሜሪካ ደግሞ ሞስኮ ወረራውን በአየር ጥቃት ልትከፍት ትችላለች ስትል እያስጠነቀቀች ነው። አሜሪካን ጨምሮ በርካታ ሀገራት ዜጎቻቸው ዩክሬንን ለቀው እንዲወጡ አሳስበዋል። አንዳንዶቹ ደግሞ የኤምባሲ ሰራተኞቻቸውን ከዋና ከተማዋ ኪየቭ አሸሽተዋል። ምዕራባውያን ዩክሬን ባለው ጉዳይ ዜጎቻቸውን በማስወጣት ረገድ በርካታ እርምጃዎች በመውሰድ ላይ ቢሆኑም ግን ችግሩ ይፈጠርበታል የተባለችው ዩክሬን ምንም የተለወጠ ነገር የለም፣ ስለዚህም ማንም ሰው ሀገሪቱን ለቆ መውጣት የለበትም እያለች ነው። ከዛም አልፎ ዩክሬን ከሩሲያ ጋር ያለውን ችግር ለመፍታት በጠረጴዛ ዙሪያ ለመወያየት ዝግጁ መሆኑን እየገለጸች ነው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በጥቂት ቀናት ዩክሬንን ልትወር ነው የሚባለው ማስረጃ የሌለው ወሬ ነው ሲሉ አጣጥለዋል። ሞስኮ በአንጻሩ ወረራ የሚባል ነገር በሀሳብ የለም ስትልም ተደምጣለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የሩሲያ ጠባጫሪነት አሳሳቢ ደረጃ ላይ መድረሱን ቀደም ሲል መናገራቸውም የሚታወስ ነው።